መርከቡ ለአራት ቀናት ያህል ከተጓዘ በኋላ ነው በሰሜን ምስራቅ ስፓኝ በምትገኘው ባርሴሎና የገባው ፍልሰተኞቹን ተቀብሎ ያሳፈረው ከሊቢያ ጠረፍ ከተነሱ የህገ ወጥ አሸጋጋሪዎች ጀልባዎች ነው ማልታና ኢጣሊያ መንግስታዊ ያልሆኑ ቡድኖች መርከቦችን አናስገባም በማለታቸው ብዙ ፍልሰተኞች ባህር ላይ እየሞቱ መሆናቸው ታውቋል የመርከቡ ካፕቴን ያስረዳሉ ስልሳ ፍልሰተኞችን ለማትረፍ ችለናል የሚያሳዝነው ግን ከሊቢያ ተነስተው አውሮፓ ለመድረስ ከሞከሩት ፍልሰተኞች መካከል ባለፉት አራት ቀናት ውስጥ ብቻ አምስት መቶ የሚሆኑት አልቀዋል በባሕር ዳር ያሉ የአውሮፓ ሀገሮች ፍልሰተኞችን አናስገባም በማለታቸው እየተነቀፉ ነው የስፓኙ ካታሎኒያ ሶሻሊስት ፓርቲ መሪ ያብራራሉ አያችሁ ካለፉት ስድስት ወራት ወዲህ ሀምሳ ሺህ የሚሆኑ ሰዎች ከሰሜን አፍሪቃ ተነስተው በሜዲትሬኒየን ባህር በኩል አውሮፓ ደርሰዋል አምስት መቶ ሚሊዮን የምንሆን አውሮፓውያን 5 ሺህ ሰዎችን መቀበል ያቅተናል በአውሮፓ ያሉት ድንበሮች የግሪክ ወይም የኢጣሊያ ሳይሆኑ የመላ አውሮፓ ድንበሮች ናቸው በሌላ በኩል ግን ስደተኞች ከአፍሪቃ የመጉረፋቸው ጉዳይ ለአስርተ ዓመታት ያህል ላያቆም ይችላል ጸረ ፍልሰተኞች ንቅናቄ እየጨመረ ሄዷል አንዳንድ ሀገሮች ደግሞ ማናቸውም ፍልሰተኞች አንቀበልም እያሉ ነው የጀርመን ቻንስለር አንጌላ ሜርከል ባለፈው እሁድ በቀረበ ቃለመጠይቅ ሲናገሩ ግንባር ቀደም የተባሉት ሀገሮች ስደተኞችን በመለየት ስራ ላይ እርዳታ ያስፈልጋቸዋል ብለዋል የመተላለፊያ መስመሮቹ የተወሰኑ ናቸው ምክንያቱም በህገ መንግስታችን መሰረት የሰዎችን የመንቀሳቀስ መብት ለመገደብ የምንችለው ለ48 ሰዓታት ብቻ ነው ይህም ማለት እስከ ነገታው ማብቂያ በሚኖረው ጊዜ ውስጥ ወደ ሌላ ሀገር የማስተላለፊያ ሂደት መጠናቀቅ ይኖርበታል የፈረንሳይ ፕሬዝደንት ኢማኑዌል ማክሮን በበኩላቸው ፍልሰተኞቹ ከሰሜን አፍሪቃ ሳይወጡ ጉዳያቸው የሚታይባቸው ማዕከሎች እንዲመሰረቱ ግፊት እያደረጉ ናቸው በዛ መልክ ወደ አውሮፓ ለመግባት የሚችሉት የጥገኝነት እድል ያገኙት ብቻ ይሆናሉ መጀመሪያ ማድረግ ያለብን ግን ሕገ ወጥ አሸጋጋሪዎችን መታገል ነው ቅድሚያ የምሰጠው ለዚህ ነው በሳህል አካባቢ የምናደርገውም ይህን ነው ከሊቢያ መንግሥትም ጋር ይህን ማድረግ ነው የምንፈልገው በሊቢያ ያለውን ሁኔታ ማስተካከል የሚያስፈልገው ለዚህ ነው ሊቢያ ሰዎችን ከባህር ጠረፎቿ ህገ በሆነ መንገድ የማሸጋገሩን ተግባር እንድታቆም የአውሮፓ ሀገሮች መጠየቅ ከጀመሩ ውለው አድረዋል አስተማማኝ ባልሆኑ ወደ ሞትም ሊያመሯቸው በሚችሉ የጎማ ጀልባዎች ለመጓዝ ከፍተኛ ገንዘብ ስለሚከፍሉ ህገወጡ ንግድ መስፋፋቱ አልቀረም